اسي بغيستاوسن يون بغوبائل تصليو لاچ يتفوساچو قومو عند بالاچو بوتا تفوساچو نو عند ليك باچو اونيو سراويت جتا اغزابر كادر دا بستقر نيجير قالانا فوز كبالنا قتلو ميرت تلك نغرنا ازي بوتا يقوبو زاني وندموچنا ايتوچ تدولو سايكون ازي كمتو سوچ مكاكر كورولني يار سوچ ناتشو بزو تشيرش اندال يتاوقا ببزو كتما ينيا تشيرش ايتوبيا وز يالو ود 354 اطبي يالله بوغلوم بوتا فوز يالله كله جتا يادرغال كبر لي يسوع يهون بليلا كونكو انزي سوچ بايصلي نورو يماشون يموتنا عند سمانو كون كانسرو تشال اتش اي بي ال انزي يموتال بلا قنقوا بايصلي نور انيا طينانيوچن انزي سيفوغوسو دس هيلنال بسغا زمننا باينورم باناقاچو انكون انكون تفوغوسو غباي دساله هاليلويا جيسيتان دس سايلوم دس سيلوند دس سايلوم دس سايلوم دس سايلوم سيتيان مانيسو بيتو سيبزبز بلو مايتا يفلغم ميچلو كله يتاغلا እነዚህ ሰዎች እንደፈወሱ ከፈለገ ሰይጣን በእኛ ላይ ውጊያ እንዳለ ይታወቃል። አልፎ የመጣ ሰው ግን ይፈወሳል። አሜን። አሜን አትሉማ? አሜን። ሁሉ ጊዜ ይገረማለሁ። ሌሎች ፓስተሮችን ሌሎች ነቢያቶችን ሰይጣን ብዙ እንደያስቸግር እንደማያስቸግር ለአንድ አመት ምን አለ በዚህም ብልበኛ ቸርች ዙሪያ ለአንድ አመት ባይናገር ግን እግዚአብሔር ከሰራ ሰይጣን ይዋሻል ለማሩቷል ይሆናል ለሚያምን ተስፋይነ በ سمهر تريتشي عفري علاوكم بانتا تمكيتشي يهونا يساكال ازيا لاتو سيتوش ناتو تدولو على تطار رمزاري عون كمتو قبا اي مكاكم ازيا لاتو سيتوش هون لاتو هونو لاتو نو قبا اي قومو اللي التاجم جبا لغيتا سوست አሁንም እስቲ አንዴ አሁንም እስቲ አንዴ አሁንም እስቲ አንዴ ወደዚህ አመጣሁኝ በጣም የሚገርመው ነገር ይሄ ብላቴና በጎሮሮ ካንሰር ነው የሚሰቃየው ይሄ ብላቴና የጎሮሮ ካንሰር ከለለ ከመውጣቱ የተነሳ አብጦ ባላንስ ውስጥ በጣም ትልቅ እብጠት እዚህ ጋር ወጣ ሐዋርያው እንደዚህ ያለ የጎሮሮ ካንሰር ከሱ ላይ ተነቅሏል ብሎ ዘይትረ ይሄ ብቻ አይደለም አለ እናቴ የጡት ካንሰር ነበረባት እናቴ ከጡት ካንሰር ነፃ ወጣለች አለ ሁለቱም ከሐዋርያው አፍ ቃል እንደወጣ ከብላቴናው የጎሮሮ ካንሰር ከእናቱ የጡት ካንሰር እግዚአብሔር አምላክ ፈውሶልኛል ይላል አራሻው ካለ ለናዝሬቱ ኢየሱስ ለናዝሬቱ ኢየሱስ ለናዝሬቱ ኢየሱስ እናቴ ነው ያለችው እናቴ ወላይታ ናት ያለችው እሷም ተፈወሰች እሷም ተፈወሰች ከምን ተፈወሰች ከጡት ካንሰር ይሄ ልጅ ከምን ተፈወሰ ይሄም ከካንሰር ነው እዚህ ጋር አጥቶ ነበር ደስ ይላል እኔ የጭንቅላት እጢ ነበረብኝ በጣም እየተሰቃየው ሞቴን እየተጠባበኩላለሁ ሐዋርያው እንደዚህ ያለ ይሄ እጢ ካንተ ላይ ቀልጧል አንተ አትሞትም ልጅ ላይ ያለው የደም ካንሰር ተነቅሏል አለ እኔ ከጭንቅላት እጢ ልጅ ከደም ካንሰር ተፈውሳለች አራሶ ካለ ለናዝሬቱ ኢየሱስ ይሄን ስራ ኢየሱስ እግሪ ያለው ሁሉ ቆሞ በጭወት በልታ ከምን ተፈውሳል እኔ ከእጢ ከጭንቅላት ነርብ እጢ እዚህ ቤት ተፈውሻለሁ እሺ
ሁለተኛ ደግሞ ልጄ የደም ካንሰር ታማሚ ናት ጥቁር አንበሳ ድረስ ውሰር ተብዬ ይጃተጀ ለሁለት አመት ተሰቃየ ከዛ በኋላ አንድ ቃል አወጣህላት ከደም ካንሰር ነፃ ወጥተሻል ብላ አንድ ቃል ስላወጣህላት ከዛች ቀን ጀምሮ አዲስ አበባ ማይር ቆመ መድኃኒት መውሰድ ቆመ ማርገዝ አትችልም መውለድ አትችልም የተባለች ልጄ አሁን አርግዛ ወልዳለች ልጅ ይዛለች ሃሌሉያ ቆይኔ ምለ ባይጸልይ ኖሮ እዩ ምንድነው መሆን የምችለው ይፈነዳል ትሞታለ ተብያለሁ ያልደረስኩበት ሆስፒታል የለም ብዙ ቦታ አድርሻለሁ አላቲዮን ሁሉ አሰር ሁሉ ቦታ ደርሻለሁ ቤተ አብርሃም ሁሉ ገብቻለሁ ሌላ የተደረገልኝ እግዚአብሔር በዚህ ቤት ትልቅ ፈውስ አለ እግዚአብሔር አንተ እንደኛ አስቀምጦ ይልናል እኛ ባንተ እየዳነን ነው ፈውስ እያገኘን ነው እኔ እዚህ ከኪንዲ አካባቢ ላይ የሆነ ይባጭ ነገር እዚህ ጋር ይባጭ ነገር ወጥቶብኝ ዛይት ገዝቼ አንተ ጋር አምጥቼ እዚህ ማድረኩ ጋር በእጅ ሆኖልኝ አልተፈውሳል ብለህን ሰጠ ፈውስ ይሁን ይል ብለ በዛ ዛይት እዚህ ተከሻይ ላይ ያበጠ እዚህ ጋር ያበጠ ይጥ ያለ ነርብ ይሁን ምን ይሁን አላቅም ያመኛል በጣም ክንደን ማወጣር አልችልም አሚን ብለይ ብዬ መቀበል አልችልም አሁን እንደ ልበ ዛይቱን ከቀባው ጊዜ ጀምሮ ጉልበቴ ላይ እዚህ ላይ የሚያብጥልኝ ሁሉ ቆሟል አመኝም እንደፈለኩ ይዘላሎ እንደፈለኩ ጀን ይዘረጋሎ አሚን ብዬ እቀበላሎ ሳርጀሪ አልተደረገ ላብራቶሪ የለ እንደምታቁስ አገለገል ብዙ አልወራጭ አልረብሽ ማረብሽው እስከ ጥቁር አንበሳ ተዘቃየች ልጄ ጸለይክ በዛ በለመድ ነው አንደ ቤቴ ጸለይክልኝ ልጄ ተፈወሰች እኔም ተፈወሰች ልጄ ምን አርጎ ነው ብትሉ ዘይት ሚያጣላን ዘይት ነው ምፈውሰም ሆነዋል አሜን ብቻ ፈውስ ይሁን አሜን የተኛው በሽተኛ ጠርታችሁ በዘይት ጸልዩ ይሄ ሁሉ በስሪንጅ አይደለም በላብራቶሪ አይደለም ቃሉ እንደፈቀደ አንዳንድ ሰው ወሬ ከልክሏል ወሬ አልፎ የመጡ ሰዎች ናቸው አሜን ምንም አይደለም ወሬ አልፎ ቃሉ እንደሚል በሽተኛ ወደ አንተ ከመጣ አንተ ወደዛ ቤት ተይ ዘይት አድርግና ጸልይ እኔ ካንተ ጋር ይሆናል አሜን ይፈውሳለሁ ብሏል ቃሉ ነው የሚለው አሜን ሌላ ምን ተቀመ ጉዳይ የለም ኢየሱስ ጌታ ነው አሜን ቁስል ሙሉ በሙሉ ሲሆን ሰውነቱ ሙሉ በሙሉ ቁስል ሲሆን ለማምጣት ስለማይመች ለመሸከም ስለማይመች ፎቶውን እጄ ወደ ሐዋርያው መጣውኝ ወደ ሐዋርያው ከመጣው በኋላ ሐዋርያው እንደዚህ አየና ይሄ ቁስል አለ ፎቶ ላይ ቁስል የለ ይሄ ፎቶ ላይ ዘይት ጨመርክና ከዚህ ሰዓት ጀምሮ ብላቴናው ተፈውሷል ከቆዳው ላይ ተራክፏል ንጹህ ቆዳ ይሆናል አለ ልክ አንተ ዘይቱ ላይ ፎቶን እንደ ቀባ ዘይት እንደ ቀባ እኔ ቤቴርኩ ቼክ ሳደር የልጄ ቁስል ደርቆ አንድም ሳይቀር ተራክፎ ሙሉ በሙሉ ልጄ ንጹህ ሆኗል እግዚአብሔር አምላክ ልጄን ከቆዳ ካንሰር ፈውሶልኛል እኔ አለ ትልቅ ሰው ነኝ እድሜ ከፍ ብሏል የልብ ህመም አለብህ ተባልኩኝ ለአራት ወር ሆስፒታል ሙሉ ተኛውኝ ህይወቴ ጭንቅ ውስጥ ገባ እሱ ብቻ አይደለም ከወገብ በታች በኃይል ያመኛል ወገቤን በኃይል ያመኛል በጣም በህመም ተጨንቄ አዋሪያው ጋር መጣ አዋሪያው እንደዚህ አለ ከአንተ ላይ የልብ ህመም ተነስተዋል ከአንተ ላይ የወገብ ህመም ተነስተዋል ከአንተ ላይ የእግር ህመም ተነስተዋል ዶክተሮች የልብ ህመም አዋጅ አውጆ ይያለ ሐዋርያው ቃል ከተናገረበት ሰዓት ጀምሮ የልብ በሽታ ከኔ ላይ ተነቀለ የወገብ ህመም ከኔ ላይ ተነቀለ የእግር ህመም ከኔ ላይ ተነቀለ እግዚአብሔር አምላክ ፈውሶኛል ይላል አራሰው የልብ ህመም ማንንም መንገድ ላይ የሚገል ነው ግን የናዝሬቱ ኢየሱስ የልብ ህመም አባታችንን ፈውሷል ለናዝሬቱ ኢየሱስ ጩኸት ያለው በጩኸት እልልታ ያለው በእልልታ አራት አመቴም በፊት ነበር እሺ እጄ ሁሉ ሽባይ ነበር እሺ ሲራ ለማስራት ግድ ሆድ ሲላውና ሽራን ሰራለው ጡረተኛ ነኝ ኮንትራክት ቦታ እጄ ሲራውን ሰራለው በግድ ነው የሚሰራው እየተጨናቅኩ ነው የሚሰራው እጄ ከዚህ መል ሽባ ነው ከዚህ መል ሽባ ነው በግድ ነው የሚሰራ የነበረው ከዛ ቀጥሎ እንደገና ግራ ነበር የሚያመኝ ነበር እንደገና ወደ ቀኝ ዞሮ ወደ ቀኝም በኩል ሆነ ላብ ያበዛል
ይሄ ምንድነው በያኪም በሴል ልብ ኬዝ ተፈጥሮ አላለ እንግዲህ ልብ ካውና በዚህ ድሜ መሞት እንጂ ሌላ ምን ይቀራል ብዬ አባባ ጥቅምት 22 ጀምሬ ሆስፒታል እየተካምኩ ነው የቆየሁት አሁን ባለፋ የሆና ሰው ከዚህ ሄዶ ቅባት ይዞ ሲሄድ ቅባቱን ሲቀባ ዳንኩት ያ ሚቆረጥም የነበረው ወጣ ቤት ተይዤ ያለ አሁን ተፈውሷል አሁን ተፈውሼ ይሄው ቀጠሮም ቀጠሮ ነበር ቀጠሮም ለማሄድ እዚህ ቀድሜ እዚህ ልሄድ ብዬ እዚህ ኦሮብላ ተጀምሬ ኮንፈረንስ ቀን እዚህ መጣሁ ከዛ ወዲህ ኖርማል ነኝ እግሬም እየተራመድኩ ነው ከሰራው ሁሉ ጥዬ ነው አለ እግዚአብሔር ይመስገን በዘይት ረጨ እኔ ብቻ አይደለም ወንድሜ ተፈወሰ እኔ ብቻ አይደለም ለ37 አመት ሙሉ ከኔ ጋር የቀጠለው የኪንታሮት በሽታ የት እንደገባ አጣሁት የለም ባቴ እሱ ሚለው 14 አመት ሙሉ የሚጥል በሽታ ነበረብኝ ሐዋርያው በዘይት ጸለይልኝ ለ14 አመት ሙሉ የሚጥል በሽታ ለአንዴና ለመጨረሻ ከኔ ላይ ተነቀለ ሙሉ ሰላም ሆኛለሁ ይላል ደሲላል ኩላሊቴ ተበላሸ ኩላሊቴ ሲበላሽ ግራ ገባኝ ጨነቀኝ እንዳልታ አቅም የለኝም እኔ ምን አደርጋለሁ ጌታው ይያልኩ ገስታውስ መጣው ሐዋርያው አንድ ነገር አደረገ በዘይት ጸለየልኝ እንዲያለኝ ኩላሊቴ ከዛሬ ጀምሮ ካንተ ላይ ተነስተዋል አዲስ በኢየሱስም ገባለ የሚገርመው ነገር ወጥቼ ቼክ ሳደር ያ ተበላሽቷል የተባለው ኩላሊት የለም አሁን አዲስ ተፈጥሮልኝ የናዝሬቱ ኢየሱስ ፈውሶኛል ይላል አራባካቹ ለወንድማችን ተአምራት ላደረገው ለናዝሬቱ ኢየሱስ በጣም የሚገርመው ነገር ወንድማችን ለሰባት አመት ሙሉ የት እንደገባ ፈልገን አጣ ነው ብንፈልግ ልናገኘው አልቻልንም ወይ ሞቷል አልተባለም ወይ አለ አልተባለም ባሏ የባሏ ሌላ ነው ሞቷል የተባለ ለክሶ የተቀመጠ ባሏ የመጣው ሌላ ነው ትላንት የነበራችሁ ትላንት ለምን እንደደበቀች አላውቅም ወንድሞን በጣም የሚገርመው ነገር ወንድሜ ጠፋ ፈለግን አጣን በጣም የሚገርመው ነገር ሐዋርያው እንደዚህ አለ አሁን ወንድማችሁ ይመጣል አለ ሐዋርያው ቃል ሲያወጣ ከየት እንደሆነ ሳይታወቅ ወንድማችን መጣ ከሰባት አመት እሱ ብቻ አይደለም ልጄ በእጄ ላይ ሞተ ባይ የለም ተጨነቁ ዞር ስል ዘይት አገኘው ሐዋርያው ጸሎ የሰጠ የወሰርኩ ዘይት ነበር ዘይቱን እላዩ ላይ አደረግኩኝ የሞተው ልጄ ወዲያው በእጄ ላይ ነቃች እግዚአብሔር አምላክ የሞትን አዋጅ ገልብጦ ልጄ በሕይወት አለች ትላለች አራ ለናዝሬቱ ኢየሱስ ሃሌሉያ ሞት የተባለው ባሎ መጣ አንድ ጠፍቷል የተባለው ወንድሞ ለሰባት ዓመት የት እንዳለ አይታወቅም እኮ ድምፁን ሁሉ አተውታል ሞቷል ይኑር ግራ ገብቷቸዋል ከሰባት ዓመት እኮ የባሎ ጉዴ እንደ ነበር ባሎ እንደዚህ ሆነ ሞቷል ተብሎ መከላከያ ነው ሞቷል ተብሎ ደብዳቤ ተላከ ለቅሶ ተቀመጡ አለቀሰች አዘነች በጣም የሚገርመው ነገር ያለቀሰች ተስፋ ቆርጣ በአዘን መንፈስ ስትመጣ አንተ እንዴ አልክ ባልሽ አልሞተም በህይወት አለ ይመጣላል ትላንት በአካል ጉባኤ ውስጥ ተገኝቶ እግዚአብሔርን አመስግኗል ሞቷል የተባለ ኦሬዲ ለቅሶ ተለቅሷል ቁጭ ብላ አልቀሳለች የሚገርመው ነገር እሱ ብቻ አይደለም ለካሱ በጥይት ተመቶ ጥይት በዚህ ገብቶ በዚህ ወጥቶ ሞቷል ተብሏል አንተ ቃል ስታወጣ ሸሞት ህይወትን ወደ ህይወት ሽታ የሚቀይር የእግዚአብሔር መልአክ ሄዶ ሞትን ከሱ ላይ አንስቶ በህይወት ቆሞ አመስግኗል ግን የተነገረው አዋጅ ውሸት አልነበረም የእውነት ሞቷል ግን እግዚአብሔር አምላክ አዋጅን ገልብጦ ከሞት ስፍራ አውጥቶት በህይወት ቆሞ ትላንት በጉባኤ እግዚአብሔርን ሲያመሰግን ያያችሁ ሰዎች አላችሁ እንደዚህ ጠፍቷል የተባሉ ብዙ ሰዎችን እግዚአብሔር ሲያመጣ አይታችኋል እንደዛ ከሆነ በሐዋርያው አልፎ ለሚሰራ ለናዝሬቱ ኢየሱስ እግር ያለው በእግሩ ቆሞ እጅ ያለው በእጁ አፍ ያለው በጩኸት ይህን ጌታ ያመስግን We'll be right back.
እናቷ ሞታለች ተብሎ እጇና እግሯ ታስሮ የኔ እናት አትሞትም ሐዋርያው ጋር ሄጄ አጸልዬ መጥቼ እናቴ ትነሳለች ብላ መጣች ሐዋርያው ጸልዮ በዘይት ውሃ ሰጠ ያን ውሃ ይዛ ሄዳ ስታጠጣ የታሰረች እናቷ ብድግ ብላ ተነስተታለች ይሄ የአንድ ወር አይደለም የማታ ነው የሞት አዋጅ ከሞት ወደ ህይወት እግር ያለው ተነስቶ ለናዝሬቱ ኢየሱስ ታውድ ህፃን መጀመሪያ አረገዝኩት አለች አርግዤ ወረደብኝ ውርጃው ነ ውርጃሽን ተስፋ ቆረጥኩኝ ድጋሚ አረገዝኩ አርግዬ ተስፋ ቆርጬ ቸርችም ማለት ነው የትም አይደለም ብዬ ዝም ብለን በዚህ ወክ እናረግ ነበር አለች እህቴ እንደዚህ አለች ይሄ ቤት እኮ አለች እግዚአብሔር የሚሰራበት ሐዋርያው ሙታን ስነሳ ያየውበት ታምራሽን ያየውበት ነው ስለዚህ ሐዋርያው እዚህ ነው የሚያገለግለው ከዚህ ቤት አፈሩ ይችላል አለች ኢየሱስ ጌታ እስቲ ተነስተታችሁ ለጌታ ክብር አንጡ ፕሊዝ ክብር አንጡ ለጌታ ክብር አንጡ ለጌታ እህቷ እንደዚህ አለች እዚህ ቤት አይደለም ያፉቃል አፈር ይሰራል ሃሌሉያ ምን ይሰራል አፈሩ ይሰራል አለችና ሃይላንድ ተነብራች ከፈተችው አፈር አንስታ በጥብጣ ጠጪው ምንድነው አይጨነግፍም ምን ይያልሽ ነው ሐዋርያ የረከጠበት ቦታ ነው አይጨነግም ልጅ ይሆናል አለች በጌታ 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 ያመነ ሰው ለጌታ ክብር ለጌታ ሃሌሉያ አንቱ አለችኝ እኔም ብዙ ባይዋጥልኝም አመንኩኝ አመኛለች አባ እንዴ ነው የምትለየው ይሄን ወንድ ልጅ ሆነ ሃሌሉያ ይሄ ወንድ ልጅ ይሸመጥ ይሻለው ተገርሚ ያተ ለጌታ ክብር አንቱ ክብር ለጌታ ረጅም ጊዜ በጆሮ ላይ እጥ ነበር እጥይ በመኖሩ የተነሳ ፊቱ አብጣ ነበር በሰው ፊት መታየት ራሱ ያስፈራታል ድንገት እዚህ ጉባኤ ላይ ተገኘች እጇ ላይ ዘይት ጨመርክላት ቀባልከው ተቀባች ልክ እንደቀባችው ያ እብጠት ቀለጠ ወዴት እንደገባ አላቅም ተፈወስኩኝ ፊቴን እዩት ተመለከትኩኝ ነፃ ሆኛለሁ ትላለች ምን እሱ ብቻ ረጅም ጊዜ ወገቤም ነው ያመኝ ነበር ቁጭ ብዬ ዘይት ተቀባሁኝ ተፈውሼ መጥቻለሁ ትላለች የሞተው ይሄን አይደለም ማለት አሜን ጎንዳላ ሰው ነገር የሞተው ያንተ አይደለም በሉ ባለቤት ነበርኝ አግብቻለሁ አለች ከማግባትም አልፎ ወልጅ ያለው አግብቼ ወልጄ ባለ ጠፋ የት መከላከያ ሞተ ቤት ተፈቆረጥ እዚህ ሲመጣ እንደ ያለ አልሞተም አለ አሜን አትልም አልሞተም አለ አልተዋጠልኝም ቤት ሲሄድ ስልክ ደወለ ስልክ በለበ ጊዜ ምንም የለም ደውሎ አለው በህይወት አለ አለው ቤት ብላልተውም በአካል መጣ ክብር ለናዝሬቱ ኢየሱስ ክብር ለናዝሬቱ ሁለተኛ ምስክርነት ወንድም ያለች ኦፕራሲዮን ልደረግ ሐኪም ቤት ገብቷል ጧት ሊቀጡት ቀጠሮ ይዘውለት ይያለ ማታ ሐዋርያው በአካል ነገ አመጣልች በል ማለት መጥቶ እንዲያለ ወንድምሽ ኦፕራሲዮን አይሆንም መልካም ልለታል አለ ኦፕራሲዮን ሊሆን የነበረው ምን እንደነካቸው አይታቁም ኦፕራሲዮን አያስፈልገውም አለ ክብር ለጌታ ኢየሱስ የሞተ ይሄን አይደለም ብዬ ባለንም ወንድምን አትርፊያት ላይ ለጌታ ክብራምቱ ተባረክ ገስታውስ ገባው ገስታውስ ይሄ ገባው የቤተሰብ ጥያቄ ይሄ ገባው ስገባ እንደዛ ያለኝ አባ ቤታቹ ላይ ከዚህ በኋላ ሞት አይሆንም ማልከኝ ወጣው ሲወጣ ልጅ ተመጥቶ ወደቀ ይሄንን ተመጥቶ እየተፈንክቶ መንጋጋ ይሄን አይናገርም በቃ ወርቋል ከዛ ሆስፒታል አስገባው ሆስፒታል ሲያስገባው ያነት ሲያስገባው ያነት አይሆንም ይሄ አይሆንም ማለኝ የተለያየ ሆስፒታሎች ወሰርኩ ይልቅ 70000 ብር ጠየቁኝ አሁንም ይያለቀስኩ ያ ወረቀት ይዤ ልጁን አይደለም ወረቀቱን ይዤ እዚህ መጣው ወረቀቱን እንደዚህ አየና የሞተው ያንቺ አይደለም ልጅሽ አይሞትም ማልከኝ ከዛ ጀምሮ ልጄ ከሞት ዳነ ትላለች እልልታ ጨብጨባ ለናዝሬቱ ለኢየሱስ አሁን ተፈውሷል ተፈውሷል ሙሉ በሙሉ ሙሉ በሙሉ ዳግመኛ እናንተ ቤት ሞት አይሆንም ብለ አገለገልከኝ እናትሽንና አባትሽን የበላ ዳግመኛ ደመቀ ቤት ሞት አይሆንም ብለ ስም ጠርተን ያገለገልከኝ ከዛን ያለቀስኩነትም ዳግመኛ በቃ ሞት አይሆንም ብዬ ተደስቼ ወጥቼ ቤት ሄጄ ያለ እኩለሊ ተደውሎ ልጅሽ መንጋጋው ተሰብሮ ሞቷ ላይ እናገርም ተብሎ ተደወለልኝ አራስ ነበርኩኝ መቋቋም አቃተኝ ወደኩኝ አዳሬስ ንወስድ አንችልም አሉ ያኔስ ንወስድ ቁጥር ሁለቱ ሰጃሉ ያጥንት ስፔሻሊስት መጥቶ 80000 ብር አለኝ አንድ ብር በእጄ የለም አራስ ነኝ እያለቀስኩኝ ወረቀቱን ይዤ የሮጥኩ ወደዚህ መጣሁ
ايجيس متا ايهون موت الكني اونم ورقتون اندي نكته كزان دكتور قنتنا دكتور قلمو جاي شيركوين قالان نو ني سرالشالو اتالقشالاي سرالين لجي تيناما نو يبالا ليتطال تيناما نو اون للتا جمجمه لنازرته ليسوس ገብተ ያገለግልክ ባለቤቷ ሁለት አመት ኩላሊት ያማታል በላፍ አገልግሎት ያገለግልክ ይከታተላል እየተከታተለ እየተከታተለ ዋይ ይዞ ይጸልያል በዋ ላይ አንተ ጸልየለት ላይቭ ላይ ሆነ ዋን ጠጣ ከኩላሊቱ ነፃ ሆነ ምን እሱ ብቻ የተገረመችው እንደዚህ ያለች ነው በዩቲዩብ ሰው ይፈወሳል በፌስቡክ ሰው ይፈወሳል በቲቪ ሰው ይፈወሳል በራእይ ሰው ይፈወሳል ምን አይነት ግርም ፈውስ ነው ያለች ነው እት አጨበጨቡለት ለጌታ ፎቶ ይዛን እምትመጣ የወንድሟ ወንድሟ አሜሪካ ላይ ታስሯል ለሐዋርያ ፎቶ ታሳያለች ይሄ ወንድምሽ አሜሪካ ያለው ታስሯል አዎ አሁን ይፈታል አለ ከዚህ ቤት ስትሄድ ወንድሟ በጨካኞች እጅ ተጥሮ የነበረው ሐዋርያ ልክ ቃል እንዳወጣ እግዚአብሔር ቀድሞ ታስሮ ከነበረው ከጨካኞች እጅ ቤት ስትሄድ ደውሎ ተፈትቻለሁ ብሎ መስክርልኝ ብሎ ነው መጣችሁ ለጌታ ከፋ ለክብር እልልታ ጨብጨባ ይስጥ ሌላ ዮርሴን ሴት ነበርስ ካንቺ ጋር ያቺ ወራም ዘዮን ሴት አዎ አለች እልጁ አስተዋውስኩ አዎ አሁን ተፈታ ተፈታ አው ከምሽት 6 ሰዓት ላይ ዳውሎ ከእስር ቤት ወጥቻለሁ ማስክሪ ብሎኛል ለጌታ ከፋ ለክብር እልልታ ጨብጨባ ሃሌሉያ አሜን እንደው እንዲህ ያወራ ነበር አዋሳ ሆነ አሜሪካ ያለው ይቻላል ማስፈታ ያልኩ ነበር እናንተ ሰዎች አምስት ቀን አልቆየ ሳምንት አልቆየ 15 ቀን አይደለም በአሜሪካ ምን ታስሯል ከዚህ ጉባኤ ወጣችሁ ወደ የሀገራችሁ ሳትሄዱ ፎስ ቀድሟል አሜን ወደ ቤታችሁ ፎስ ቀድሟል አሜን ድንቅና ታምራት ቀድሟል ቀድሟል እግዚአብሔር ካንተ ጋር ይሆናል አሜን ከልጅነት ጀምሮ አይኔ ላይ ችግር አለ ሐኪም ቤት ሲሄድ ሐክሞች ሲያዩኝ እንደዛሉኝ አይንሽ ጭራሽ ተስፋ የለም አሉኝ አይኔ አይይም ዶክተሮች ጋር ሲሄድ ህክምና ምን አለኝ አይኔ ጋር የምሄድ መነጽር አዘዙኝ ያ መነጽር ይዤ ወደ ውጭ ሲወጣም ለሌትም በዛ መነጽር ነው መንቀሳቀሰው ከዛ ውጪ ማየት በፍጹም አልችልም ነበር አዲስ አበባ ገስታውስ ገባው ይሄንን ዜና ሰምቼ ሐዋርያ እስራኤል ዳንሳ ይጸልልሽ የሚለውን ዜና ሰማና ገባው ከገባው በኋላ እሱ እንደዛለኝ መነጽሩን አውልቃለኝ አውልቅ ካለ በኋላ አይነን እንደዚህ ይዞ ይሄንን መነጽር ከዛሬ ጀምረሽ አታርግማለኝ ካለኝ በኋላ መነጽሩን እዛው ሰበርኩ አይኔ እሆ እስካሁን እያዩ እየተንቀሳቀስኩ እየጻፍኩ ነው ትላለች እልልታ ጨብጨባ ለናዝረቱ ለኢየሱስ ይጨንቀኛል ስለ የጭንቀት ህመም ስላለ ከዛ እንዲያል ገስታው ገባው የሚጨንቀኝ ተጸለይ ከላይ ላይ ተነቀለ እሱ ብቻ አይደለም ከማይመጥንሽ ቦታ ወደማይመጥንሽ ቦታ አለ ካለውበት ከሩቅ ከተማ አሁን እዚህ ሻሸመኔ ገብቻለሁ እኔ በዚህ የተጠቀምኩት ጓደኛዬን እንደዚህ አልኩ የኤችአይቪ ቫይረስ በሽተኛ ጓደኛ ነበረችኝ እንደዚህ አልኩ እኔ እዛ ቤት ፈውስ እንዳለ አውቃለሁ ሐዋርያ ላይ እግዚአብሔር እንደሚሰራ እርግጠኛ ነኝ ሄጅና ገስታውስ ብቻ ይጸለይልሽ አልኩኝ ጓደኛ የገባች ሐዋርያው እንደዚህ አለ ከኤችአይቪ በደምሽ ላይ ያለው ኤችአይቪ ቫይረስ ተናቅሏል አለ ጓደኛዬ እሱ ብቻ አይደለም የጓደኛዬ ባል ኩላሊቱን ያመው ነበር የኩላሊት በሽታ ፌል አድርጓል እንደዚህ አለ ኩላሊት ነፃ ወጥቷል አለ የሚገርመው ነገር ወጣ ቼክ ስትደረግ ኤችአይቪ የለም
وطا بالوا تشيك سيدرك يتبلاشو كولاري تستكاكر اكسيابير عملاك ببيتاشن تعمراتنا درقوال بني بكل الفو تناغرو يقوات دنيا دم تفاوسوال بالوا تفاوسوال دنكنا درقوال سو كوش بالبت ويجوال ويجوال ያብጣል አለች ቶንስሉ ሲጀምረኝ ያብጣል ከማበጡም አልፎ ያንቀኛል መተንፈስ አልችልም ምራቅ መዋጣል አልችልም ምግብ አይታሰብም አለች ያን ቶንስል እዚ መጣው ዘይት ተቀባ ነጻነች ተባቅ ተፈወስኩኝ አለች እሱ አንደኛ ነው ሁለተኛ ዋ ዋ ጸልዮ ሰጠኝና አፖስትል ዋውን ጄርኳል ዋውን ጄሴድ የተከራየውበት ቤት ግቢው ያለ ሴትየው ኦርቶዶክስ ነበረች አለች የማጽን ኢንፌክሽን ተሰቃያለች እዚንዳት መጣ በቲቪ ተታያለች ኦርቶዶክስ ናት ግፊትም ነበር ካንትን ኢንፌክሽን ፈርታለች እንዲያልኳት እኔ ዋውን ጸልያለሁ ትፎሻለክሽ አልኳት እዚንዳላ መጣት እሻትለኝም ዋውን ሰጠዋት ታጠበች ግፊቱም የለም ኢንፌክሽኑም የለም ክብር ለጌታ ይሁን በሶስተኛ ደረጃ ወደ ቸርች የመጣው መንገድ ላይ አንድ ጥበቃ አገኘኝ ጥበቃው የት ነው የምትሄጂው አለኝ ሐዋርያው ጋር ነው የምሄደው እኔ እንዳልሄድ ይሄም ስራ አይደለም አሁንም ሌላ ስራ ፈልጊያለሁ ተቸግሪያለሁ እባክሽን ዋጸልየሽ አምጪልኝ አለ ታምናለ አው አምናለሁ እሺ ምን ችግር አለ አልኩኝና እጄላለሁ ዋ ይሄ ዋጸልብ ሰጠውታለች ውሃውን ተቀበለ በድጋሚ ከቸርች ሲመለስ አንቺ ልጅ አለ የቅድም ዋኮ ታምር ሰራ ምን አለ ስራ ተደውሎ ሌላ ቦታ ገባው ክብር ለጌታ ይሁን በአንድ ጊዜ ሁለት ኦፍ ሳይሆን ሶስት ኦፍ ኢየሱስ ጌታ ነው ተባረክ 2012 መጣች ጧቱ ፕሮግራም ተካፈለች ከሰዓት ወጣ ሄደች በከሰዓቷ ልጇ ተገኘች ስሙዋን ጠራ ሰው ህዝብ ሁሉ ጻጣለ ደግመ ስሙዋን ጠራ እቺ እናት ትታመማለች አያለው አልካው ከዛ እናቴ ናት ብላ ልጇ ተነሳች አንቺ ወደ ቤት ሳትሄጂ እናትሽ ተፈውሳለች አልካት የሚደንቀው ነገር የተኛው በሽታ አለብኝ ብዬ ልንገረው ባፋን ያለች ያለችው ሙሉ ሰውነቴ ያማል ሁለንተና ያማል ከዛ ሰዓት ጀምሮ ልጅ መጣ ስትነግረኝ ደና ሆኜ ተገኘው ትላለች ምን እሱ ብቻ ክብር ለእግዚአብሔር አምጦት እስቲ ኢየሱስ ጌታን ምን እሱ ብቻ ሳሞኑ ሐሙስ ላይ ተዚህ ጋስታውስ ግቢ ልጅን ስምጠራ ቸርች አይሄድም በቃ ቸርች ሄዳል አልከው ቸርች ሄደዋል ትላለች ተፈውሻለሁ ትላለች ክብር ለእግዚአብሔር እግዚአብሔር ይባረክ ይሄን ናብለኛ የሰጠው ጌታ ይባረክ አሜን ይሄ ባይኖር እኛ ማነብ አልቀ ነበር እግዚአብሔር ለኛ ብሎ አምጥቷል እግዚአብሔር የተባረከ ይሁን እግዚአብሔር ደሞ ለነሱ እድሜ ይስጣችሁ እግዚአብሔር እድሜ ያቆያችሁ አሁንም እግዚአብሔር ጨምሮ ይስጣችሁ እኔ ብዙ ዛሬ ሶስት ነገር ለመሰከር መጥቼ ሲጠብቅ አነሳችሁ ልጅ እኔ ዳቶ 2012 ላይ ቀን ጉዬ ማታ ወደ ቤት ሄድኩ ወደ ቤት ሄጄ መዝገበ ሰርሳ ብሎ እኔን ጠራ መዝገበ ሰርሳ ስል ውይ ያለች ልጄ መጣችና እናትሽ ምታቆው በሽታ ማታቆው በሽታ እራሱ ደም ካንሰር ሰውነታ ላይ ነበር ካውን ሳጀምረው ነፃ ወጣለች አለ ለጌታ ጩኸት ልልታ ይገባል ይንን ያደረገ መዝገን ነፃ ወጣው ከወደ ኦፕሬሽን ሆኖ አውሬ ወጣልኝ እኔ ነፃ ወጥቼ ይሄም አንዱ ነው እንደገና ልጄ ደሞ ያቺ ትዳር ያላዘችም ትዳር የላትም እኔ ጋር ነበረች አንቺ አላት አንቺ እዚህ ሀገር ማትኖርም አንቺ ሌላ ሀገር አዲስ አበባ ነው የምትኖሪው ግን አሁን ትዳር የለሽም ምንም የለሽም ትዳር ይኖርሻል ልጆች ይኖርሻል ሶስት ሀገር ላይ ለአንቺ ባንቺ ስም ቤት ይኖርሻል ባንቺ ስም ላይ ባንክ ላይ ብር ይኖራል ግን አሁን ምንም ንፋስም የለም አየርም የለም ምንም የላትም አለች ብሎ አሜን ብላ ተቀብላ አይደች አሁን እግዚአብሔር ይመስገን በስሟ ሶዶ ሁምቦ አዲስ አበባ ቤት አላት እራሴ መጥቼ መሰክራለሁ እራሴ ቆሜ መሰክራለሁ ሐዋርያውን እግዚአብሔር ይባርክ አንቺ ከዚህ አትጥፉ ስሉ እስካሁንም አልጠፋም አለው እንደገና ደሞ ትላንትና ይሄ ስለሆነ ሰይጣኑ ብዙ ይፈታተናል ወንድ ልጅ ተማርቆ ሙር ጭንቅላት ያለው ልጅ ስራ ይገባል ብልሽት ይላል ስራ ይዛል ብልሽት ይላል ያዘው ነገር ሁሉ እንደዚህ ይጣፋል መጨረሻ ላይ አጋንንቱ ምን ይሰራል ራሱን ላጠፋ ይፈልጋል ራሱን ላጠፋ ይዞራል ነብይ
ግሩም እግዚአብሔር ይባርከው እዛች ጋር ሂቶ ነበርች ከሷ ከበካ ገበቻው ታናሿ ቁጭ ብላ ፎቶ ይዛለች አንጭ ፎቶ አለና ማነው ምን ያለ ማነው አለ ወንድሜ ነው አለች ያበጥ ማነው አለ ልጆና ልጆና አለች እዛ ነበርኩ ጮኸ እኔ የት እንዳለው አላቀም እኔም እራሴም እግዚአብሔር መስገን የሱን ነገር ጭንቀት ይዞኛል ምጥ ይዞኛል በቃ ወጥቼስ ከገባ ሞቶ መጣብቀኝ መሰለኝ እኔ ጭንቅ ውስጥ ነው ያለው ከዛ ያበጥ ማነው ምን ያህል ማነው ምን ያህል ማርቆስ አቤት አባቱ ከሞተ ዛሬ 4 አመቱ ነው እንደገና 4 አመት ሲል ለለክሶ የተሰራ ሲል ሳጥን ውስጥ ያለውን ለብሶ አሁን ቤቱ ቁጭ ብሏል ግን ነብይ ይሆናል እና አባቱ ዘር ተከትሎ የመጣ መርገም ከዛሬ ጀምሮ ቆርጭ ያለው አለ አባቱ ከሞተ 4 አመት ነው ከዛ በፊትም ሆነ ቸርች ምባል ነገር በሱ ፊት ማን ይጠራል ትላንትና እሁድ ለብሱን ለብሶ ፍለፊት ላይ ቃልዎት በትርሳን ቸርች ላይ ቁጭ ብሎ ስሙን ሰጥቷል እግዚአብሔርን አመስግኑ ጌታን ባርኩላት ኢየሱስ ጌታን ሳብጋ ገስታውስ ገብታ ነውንላት የገባቹ ከናቷ ጋር ነው እናታ ሽባ ሆና ነበረች በሰው ተሸክማ ነው ገስታውስ ገባቹ በሐክም ታውጆባት መራመድ አትችልም እሱ ብቻ አይደለም የጮጋራ ካንሰር ነበረባት ይሄን ሁሉ የሐክም አዋጅ ይዞ ወደ ሐዋርያው እስራኤል ዳንሳ አዲስ አበባ ገስታውስ ይገባሉ ሰው ተሸክመ ገባትን እንደዚህ አየህና ከዛሬ ቀር ጀምሮ ባንቺ ላይ የጮጋራ ካንሰር የለም ሽባነት አይሰራም ማለት ከዛ ሳትወጣ መራመድ ጀመረች አትብ የተባለችው ምግብ በላች እስከዛሬ ጤነኛ ሆና ገበያ ይሄደች ወየወጣች የገባች ነው ትላለች ለጌታ ከፋለ ክብር እልልታ ጭብጨባ ያምጡ ማዘር ታማ ነበረች ያው 15 ቀን ነበር አንተም አይተሃል የዛሬ 15 ቀን አሳባ ገስተውስ ገባን ምግብ መብላትም አትችላትም በቃ ብቻዋን መራመድ አትችላትም ሸክመን ነው የመጣነው ጮጋራ ካንሰር አለ በቃ ደና ነሽ ብለቅ እንደዚህ ልብስ አንስተ ቀብተ በዛይት ማለ ነው ከዛ ደናናት ምግብ የፈለገችው ምግብ ትበላለች እኔን ደሞ እኔ ከማዘር ጋር አብረን ገባው እኔ እግዚአብሔር ማገልገል በጣም ፈልጋለሁ የእግዚአብሔር ሰው እንደዚህ አንቺ አገልጋይ ነሽ ነብይ ነሽ ብሎ ከነገረ እግዚአብሔር የእግዚአብሔር ሰው እነቴም የእግዚአብሔር ሰው ነው እኔም አገልጋኝ ብዬ አምኜ ገባው እኔ ከማዘር ጋር እንደገባው አንቺ ነብይ ነሽ ብለ በዛይት ቀብተሃል እኔን ማለት ለጌታ ከፋለ ክብር እልልታ ጨብጨባ አሁን ማዘር ትራመዳለች በስተም የለም ትበላለች እህታችን እንደዚህ ትላለች እኔ የመጣሁት ከዚህ አዋሳ ነው ረጅም አመት ማህፀን ካንሰር ታማሚ ነበርኩ መጥቼ እዚህ ጉባኤ ውስጥ ቁጭ ብዬ ያለው ሐዋርያ እስራኤል ዳንሳ ያገለገለ በጉባኤ መካከል በስሜ ጠራኝና ከዚህ ሰዓት ጀምሮ ባንቺ ላይ የማፀን ካንሰር የለም አለኝ በጣም ሲሰቃይ ረጅም አመት ነበርኩት እኔ ከዚህ ሰው ሳይወጣ ጉባኤ ራሱ ሳይወጣ ሆስፒታል ሮጥኩ ሆስፒታል ሮጬ ያ ያከመኝ ትናንትና ያየኝ ዶክተር ጋር ሄድኩና መርምረኝ አሁን አልኩት ሳዩኝ ራሱ ሳይየኝ ግራ ገባ ክብር ለኢየሱስ ይሁን እሱ ራሱ ግራ ገብቶት የተደረሽ ነው የተፈወሽው አለኝ ይሄው እነ ጤነኛ ነኝ ስጋ የተመለሷል ጌታን አመስግኑልኝ ትላለች እልልታ ጭብጨባ በጣም የሚገርመው ነገር ልጃለችኝ እቺ ልጅ ታመመችብኝ ከመታመሟ የተነሳ ያለኝን ሁሉ ገንዘብ እስኪጨርስ ድረስ ሰዎች እስኪተባበሩኝ ድረስ በጣም የሚገርመው ነገር እለት በእለት ህመሟ እየጨመረ እየባሰ ሄደ መጨረሻ እንደዚህ ያሉ የጭንቅላት ቲቪ አሉ ቢሞከር በቃ ተስፋዝን ቆርጥ ወደ አንተ ገስታውስ ይዤ መጣው እንደዚህ ያልክ ከዚህ ቀን ጀምሮ ከጭንቅላቷ ጀምሮ እስከ እግር ጥፍሯ ድረስ ቲቪ የተባለው ጭምር ተነስተዋል ዶክተሮችም ያወጁት አዋጅ አይሰራም አትሞትም ማል በጣም የሚገርመው ነገር ያን ሁሉ አመት የተሰቃየው ስቃይ ከአፉ ቃል ወጥቶ ዘይት ሲቀባ ከዛሽ ማይክሮ ሰከንድ ጀምሮ እስከ ዛሬ ድረስ ጉንፋን አሟት አያውቅም ለአንደና ለመጨረሻ ተፈወሰችልኝ ትላለች እሱ ብቻ አይደለም እንደዚህ አለች ወንድሜ በቀን 4 ጊዜ ይጥለዋል ለአንድ አመት ሙሉ የተሰቃየ ወንድሜ እንዲያል
زنبلا غوباي هيد الكون بات امي ميغرمو نغر وندمي بغوباي مكاكل غنا ييغبا يالا حواريون يالا ماتيوس نا الكو كزاري قن جمرو جميت لبشتا كانت لاي انسي تشالوال وي التقمطم وي بزو اروطم اسو امنا هيد نو يالچو قطتاس ييغبا غبي سيغبا نو طرحو በስሙ ጠርተ እንደዚህ አልከው በየቀኑ አራት ጊዜ የሚጥል ለአንድ አመት ሙሉ የጣለ ይሄ በሽታ ካንተ ላይ ከዚህ ማይክሮ ሰከንድ ጀምሮ አንስቻለሁ ብለ ዘይት ቀባ ከዛች ማይክሮ ሰከንድ ጀምሮ ወንድሜ ለ0 ሰከንድ መንገል ላይ ወርቆ ያቅም ቤታችን ላይ ፈውስ ገብቷል ትላለች ሰው ሁሉ ለናዝሬቱ ኢየሱስ ያጨበጭባል ክብር ይሰጣል ለዚህ ጌታ ፍራን እንደዚህ ዶክተሮች እኛ አንችልም እቺ ምትወጃትን ቆንጆ ስምንቶር ልጅሽን ውሰጅና ቤት በቃ ይሆን ነገር አድርጊ አንችልም ስሉኝ ባጃጅ ኮንትራክት ከሪፈራል ይዤ እዚህ ገባዋለች ሲገባ መጣጤ ገስቶስ ሊገባ ነው ጉባኤ አለ ጉባኤ እስከርቅ ልታገስ ልጠብቃለሁ ሬዴት በዘቅጥ ብትሞትም ያዩዋት በቃ ሊያልቅ ነው ሐዋርያው ግን ወክ ያረገ መጣና እንዴ ያዘኝ ልጄን ተቀብሎ አመጣነ እዚህ ጋር አስተኛት አስተኝቶ እንደዚህ አለ ሬዴት ነው ስሙ አው አትሞትም አለ በድግ አረኳትና ልጄን ሳነሳ ምን ታያለሽ አጥብያት እንጂ አለኝ ትጠባለች እንዴ አጥብያት ጡቴን ሰጠዋት ጡት ያቆመች የሽንብት የሞተች ጡት ጠባች ኢየሱስ ጌታ ነው በእውነት ላቻለሁ እኔ በጣም ተገርም ያለው ከቻላችሁ ላስቸግራችሁ ሁላችሁም በግራችሁ ቁሙና ሁላችሁም ለጌታ በሚችሉት ቋንቋ በሚችሉት ቋንቋ ክብር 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 ሃሌሉያ ዶክተር አይታችኋል አልችልም ውሰጅና ቀበሪ እዚህ ሲመጣ ደሞ ስሟ ሬዴት ነው ዶክተር እንደዚህ ነው ያለው ሬሳናት ነው ያለው እዚህ ሲመጣ ስሟ አልተቀየረም ስሟ ሬዴት ነው ስሟ አጥቢያት አሁን አለች ወይ ትላለች ጌታና መስክሩላት ተባረክ ምን እንደሆነ አላቅም ድንገት ከመላሴ በታች ሌላ ነገር ተጣበቀ ነው የምትለው በእጅም ይዳሰሳል መዋጥ አቃተኝ አሁንስ ሞትኩኝ ብዬ በጣም በፈራውበት ሰዓት አንታውንም ቲቪስ ከፍት ያወጅክ ነው ዋናን ስቼ በእምነት ስጸልይ እኔም አመንኩና በኢየሱስም ያዋራው አምላክ ብዬ ጠጣውኝ ወዲያው ያ መላሴ ላይ የነበረው ጧስ ስነሳ ተነስተዋል ነው የምትለው ለጌታ አጨብጭቡ ሶስተኛ ምስክር ካንደበቱ አንሰ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው በቃሉ ሰናይ በኔ ተማምኗልና አስጥላለሁ ይላል ሁላችሁም በሱ ተማመኑ ችግራችሁን ትጥላላችሁ አረ ሃሌሉያ ከተናገርኩት ከቃላቴ ያጥረኛል ቃላቴ ያጥረኛል ተናግሬ ልጨርስ አልችልም ይሆነልኝ ብዙ ነገር ነው ይሄ ወገብ ሲታመም 5 አመት ታናሽ ልጅን ስወልድ ምጥ በጣም ከብዶ ነበር እናቶች ታቃላችሁ ምጥ ምን አይል እንደከባድ እንደሆነላችሁ ጭንቅላቱ ማምጣት ሲገባ እግሩ መጣ ለልጄ እግሩ ሰማጣ አንድ እግሩ ወደ ላይ ተሳቀለ አንድ እግሩ ወጣ ሆስፒታል ሄርኩት ኦፕሬሽን ነው ምጥዩ ፈርማልኩት እስራኤል አምላክ አና የማመልከው እነሱ የማመልኩት ከነሱ በፊት ያሉት አባቶቹ የማመልከው አምላክ ለብለማ አሳልፎ አይሰጠኝም ያስጠለኛል አልኩት አረ ሃሌሉያ አረ ሃሌሉያ ከአፈር በታች ያለውኑት እግዚአብሔርን ያመሰግናሉ እኔ ኦፕሬሽን አልሆንም ከሆንኩት እግዚአብሔር እንዲሆን ያሳለ ነፍሰን ይውሰደኝ ብዬ እንብያልኩት ወደ ረፈራ ላኩኝ ረፈራ ስነድ ወም ቦታ የለም ወደ ሎቄ ሂጂ ተባልኩት ዛሬ 5 አመት ሎቄ ሄጄ ሳለ ሎቄ እሄ ህይወት ጉዳይ ስለሆነ እና አንዝም ወደ ኤረፍራል ማለሳቹ ሰዱ ሎቄ ግለሰብ ነው እኛ ያስጠይቃል ብሎ እንብያሉ አደለ አው እናንተ ብትጠየቁም እሄ ምክንያት ስለሐለ እዛም አይመችም እዚህም አይመችም ሰማይ ግን እግዚአብሔርን አናውጣሉ አልኩት እግዚአብሔር ስለኔ ተነሳ ሰማይ አንድ እናት
تنستا بتأم يا رجت الناس نارس نبرش تنستا متاج عندي سنا إيه نيا يا شو ساتي ترى لا شو هيد تلو كارداو ده أنت أن أنتم تلو بلو عليك أزقبج بهودي باللماس هيورد ملاج سايقة با من سايقة با أكزابير بسلام أقرأ قلوين لا مساقن لكيتا قومات شو أجب شبو هاللويا أنا ملون نقرأ اللينيم أكزابير يبارك بيسوسم زري مدرتان يورس كأقرأ كقلبتي يموتوت يطالاتن دج يورس ووت أنا ورس إثيوبيا لا إقرأ أحيكم أرى إثيوبيا لا إغري أيكم نعم تبارك مسات برم ورك يلاين يبقال إندم يلاين هنا إما سكر على لغز يا بير إدميس فلقيم يهتري جالج سابات كيزة يمتعد جنة قفال يمتعد يلي جتوات تكست سابات كيزة تبقج يجمرا لجنة قفال كشاكسون ديالج هيدالو يون نگر يمتعد لج اندقبون يندال جنقفانو كزيبوالا ملكامونوان يانشي قد ايك اني بارتي شبان ديون جمارو تدقم بيش كزيبوالا نورمال نوالات ميگر ماشو نگر لجتوا يبقى المسلال باندام سولت ليش باند كذا سايون بتدك عاجامي بامت بامت إنديتي هونال سبات تج إنجفو بنيال متدك عاجم نهار بنيالج يسوع كيتال أون إم يا مي بارت ميلم يا إيتالج ولد لجالات رالج كمل لقيتاي يعني هون اللي يموت لجيجيني ما تاو زي سايون الزاتو كروا تبيالي كذا يجي ما تاو يموت لجنو أنا إن تاوين ليجني ساقوام ليجنا بركوي كذا من تالي جوا شولت نيتوا لوند ناسي إن برهن كذا سيتوا تنش تامم تشي سان جي سوني ميركوي إزات تاممنا تينيا أستينيان كذا أكسجين أطرو تال تبلو أكسجين تسطة كذا أكسجين لا كويننا إيه ليج هو دولا إبتة تال بس سرجري مدرجة تال بس ندم كينيا كمن بلاينو أدسابا إذا تويدو ألوين كذا أدسابا إذا لمي رنيا منيم نعاري لنم እንኳን አዲስ አበባ ከሬፈራል 01 ለማማምጫ ብር አንነበረንም በእግር ነው የመጣን ልጁ ከኦክሲጅን አንስታን ማለት ነው ከዛ የሆነ አይዛብ ነው የመሰከረልኝ ጥቁርዋ ላይ እንደዚህኮ የተነሳና ቢየ እግዚአብሔር ሰው አለ ይዘሽ ብትሄጂ ልጅሽ አይሞትም ይዘሽ ሂጂ ይፈወሳል ምንም አትከፊ ማለችኝ ሂጄርኩኝ ከዛ እዛ ወልኩኝ ማታ አከባቢ ልጄን በስሙ ፋሬስ ገና የሶስት ወር ህፃን ልጅ አንድ 00 ላይ ነብሱ ሶታ አይቻለሁ ድንገተኛ የሞት አዋጅ ሰብር ያለው ብሉ ልጄን በስሙን የጠራው ህጄ ወጣው ልጄ ሆስፒታል ነው የቆየው አንድ ወር ሙሉ ነው የተኛው ሽንቱን ምኑን አስቡ ህፃን ልጅ እናቶች ታቃላችሁ በጣም ነጭ ሻምዝ ነበር የለበሰው አስተውሳለሁ ሐምጭ ያለኝ ልጄን ሰጣው አቀፈ አንዴ ብቻ ኡፍ አለ ልጄ ተነሳ እልልታ ጨብጨባ ለናዝረቱ ለኢየሱስ ቆማችሁ የሞተው ህይወት የምሰጥ ለናዝረቱ ለኢየሱስ በርግጥ የደከመ ለመስላቹ ይችላል ሬዲ አልቋል ልጄ ሞቷል ጥዬ ለማውጣት ነበር ምንም ነገር የለንም እንኳን ሬሳ ለማስጫን ለራሴ ለማብያ አጥቼ 12 ከአንድ ሰዓት ጀምሮ እስከ 12 ሰዓት ዋ እንኳን መጠጫ አጥቼ አልጠጣው እንኳን በቆሎ ጊዜ ነበር አንዷ ሴትዮ አዝናኝ ሁለት ልጅ ይያለው ለኔ አዝና ጫፍ እንኳን ሰብራ ሰጣኛለች ምንም ስለሌለኝ ልጁን አስቀምጬ ልወጣ ብዬ ከእግሬ ስር አርጌ ነበር ካሜራ ኳላ ነበርኩኝና ከዛ በዛች ደቂቃ ጠራኝ ልጄ ተነሳ 15 ቀን ሙሉ ጡት ያቆመ ልጅ ጡት ስጫለኝ ሰጠው በዛ ቦታ ማጥባት ጀመረ እግዚአብሔር ሰው እኔን አየና እግዚአብሔር ያችን ሴትዮን አየና አዘነ አይዞሽ እንዳለ እግዚአብሔር ሰው እኔን አየና አዘነልኝ እናይ በቃ ልጁን ጡት ስጪ እስቲ ይጠባላለኝ ሰጠው ልጄ ጡት ማጥባት ጀመረ በርግጥ ቀላል ለመስላችሁ ይችላል እግዚአብሔርን አመስግኑልኝ ለታቹ ጨብጨባችሁ ለናዝረቱ ለኢየሱስ
ليلا يونالين بالبيتي غاستاوس ولايتاس ودو غفتو نبره سالف سرا بوتا بتام سالف نبره اتسرام اني غلالو ياله ياسفرار جغنا سو نبره جغنا اغزابير ساغين ترا سو يونال كذا اغزابير سو عند استيكر ساتا هيد اغزابير كانته غار يونال يمي فلغو اياغنيو مال استيكرون يزمتا سو يول راسو ني طفو قللتا لنازرته ليسوس የባለ ቤቷ አባት ሰውነቱ ሙሉ በሙሉ በቁስል ተመቶ ቤተኝቶ ነበር ወላይታ ሶዶ ሆስፒታል ሲገቡ ከኛ አቅም በላይ ነው አሉ ወደ አላቶን ይመጣል አላቶንም ሲያዩ ከኛ በላይ ነው አሉ ሲጨነቁ ግራ ሰጋቡ ወደ ልባቸው ሲመለሱ ለካ እግዚአብሔር የቀባ ሐዋርያ አለ እስቲ ለጌታ ክብር ከፍ አለ እልልታ ጭብጨባ ስጡ ባለ ቤቷ እንደዚህ አለ ሐዋርያ ይያለስ ከዛሬ ምንድነው ሰውረን ምንድነው ይሄን ያል ዋጋ አስከፍልናልና ቀጥታኑ እሱን እዛ ተወና ወደ ጓይ ይገባሉ ባለቤቷን ተነሳልክ አንጁሎ ምን ይሄ ነው አባቲ ነው ዛሬ አንተ ከዚህ ሳትሄድ ተፈውሷል ቁስሉ ይደርቃል ለሰው ለሐኪም ያልተቻለ እግዚአብሔር እፈውሳለሁ ብሏል ተፈውሷል አለ ልክ ለብዙ አመታት ተቆስሎ የነበረው ቁስል ከሐዋርያ አፍቃል እንደወጣ እግዚአብሔር እንደተናገረ ቁስሎቹ ሁሉ ደርቆ ኖርማል ሆኖ ለሐኪም የማይቻል ለእግዚአብሔር ተችሎ ተፈውሶ እየሰራ እየተራመደ ነው ለጌታ እግር አለው ሁሉ የቀላል ፈውስ አይደለም ቆሞ ለእግዚአብሔር ከፍ አለ ክብር እልልታ ጭብጨባይስ ታም የሚገርመው ነገር እንደዚህ ያለች እናቴ በአይምሮ መታወክና ከሰዎች ጋር መግባባት አትችልም አይምሮ ለቃለች ሁሉንም ትሰደባለች በቃ سفر ላይ ታወቀ አበደች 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 ተብሎ ተወራ እኔ የሮብ ሳምንት በፊት እዚ ጉባኤ ላይ ተገኘውኝና ውሃ ያስኩኝ አንድ ነገር አደረኩ ሳይ እድል አይደርሰኝም ሮጬ ዘጋ ገባውኝና ቆምኩኝ ሐዋርያው ሲመጣ እንደዚህ አልኩኝ ባክ በዚ ውሃ ላይ ቃላውጣል ውሃውን ከጀ ተቀበለና እየሄደ ከዚ ካገልግሎት ወርዶ እንደዚህ ያለ ተሳክቶልሻል ያሰብሽ ሆኗል ሰላም ሆኗል ብሎ ውሃውን ሰጠኝ እናቴ አብዳልሽ ወደ ቤት ሲሄድ እናቴ ልጅም አንድ ነገር አደረኩኝ በራችን ላይ በሩ ላይ ውሃውን ደፋውኝ እንደዚህ ያልኩኝ ተጸልዩዋል ሐዋርያው ቃል አውጥቷል እናቴ ትፈወሳለች ብዬ እሷን ስላጣው ውሃውን ደፋውኝና ሄርኩኝ እኔ ከሄርኩ በኋላ ማታ እናቴ መጣ ወደ ቤት ገባች አንድ ነገር አደረኩ ጠበቅኩ ስደውል እንደዚህ ያለች አራ ማዘር ተፈውሳለች አራ ሰውን አትሳደብም አራ ሰላም ተፈጥሯል እብድ ያሉ ሰዎች ሁሉ ምንድነው የነካት እናቴ ከእብደት ተፈወሰችልኝ አራባካቹ ይሄን ስራ እየሰራላለሁ ለናዝሬቱ ኢየሱስ እስከ ቅድሙ ለሰማችሁት አሁንም ሊሰራላለሁ ከዚህ በፊትም እየሰራ ወደፊት እየሰራ ለሚቀጥል እግር ያለ ሁሉ ቆሞ አሁን ለጌታ ክብር ያጨበጭባል እልል ይላል አንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ በጌታም ስም እርሱን ዘይት ቀብተው ይጸልዩለት የእምነትም ጸሎት ደዌውን ያድናል ጌታም ያስነሳዋል ኃጢያትንም ሰርቶ እንደሆነ ይሰረይለታል ቀጥለውን እርስ በርሳችሁ በኃጢያታችሁ تناززو تفوسم زند اياندندو ليلاو يصلي يصادق سو صلوت بسراوا اجك حيل تادرغالچ الياس اندنيا يونه سو نبره زنابم انداي زنب اطفقو صليه بمدرم لاي 3 امت
كسدست ور الزنبم ሁለተኛም ጸለየ ሰማዩም ዝናብን ሰጠ ምድሪቱም ፍሬዋን አበቀለች አሜን ተባረከልን አሜን ኤልያስ እንደኛ ሰው ነበር ሰው አይደል አዎ ይበላል አዎ ይበላል ይጠጣል ይጠጣል ይራባል አዎ ይቆጣል ይቆጣል ይናደዳል ይናደዳል ሰው ነው ሰው ከእግዚአብሔር ካፉ ቀራለ አሜን ዛሬ ቆሙ ሰዎች እንደዚህ ሰዎች የተፈወሱ ናቸው አሜን አንዳንዴ ሰምታችሁ ከሆነ አይኔ ተከፈተ ቸርች ጀመርኩ አይኔ ተከፈተ እንደዚህ ሆነ እግዚአብሔር ከኔ ጋር እንዳለ ያምናለሁ እዚህ ቦታ ያላችሁ ሁላችሁ የመስራች አሜን ዛሬ ለአንዳንድ ሰዎች መንፈሳዊ ህይወት ይፈወሳል አሜን ሲጋቹ ይፈወሳል አሜን ታሪካችሁ ይቀየራል አሜን ምርኳችሁ ይመለሳል አሜን ደስታችሁ ብዙ ይሆናል አሜን ኢየሱስ ጌታ ነው አሜን የሰራዊት ጌታ እግዚአብሔር ካረዳ በስተቀር ንግግር ቀላል ነው ፈውስ ከባድ ነው ቀጥሎ ምረት ትልቅ ነገር ነው እዚህ ቦታ የቆሙ ዛሬ ወንድሞቼና እህቶቼ ተደውሎ ሳይሆን እዚህ ከመጡ ሰዎች መካከል ሆኖልኝ ያሉ ሰዎች ናቸው ብዙ ቸርች እንዳለ ይታወቃል በብዙ ከተማ የኛ ቸርች ኢትዮጵያ ውስጥ ያለው ወደ 354 አጥቢያ አለ በሁሉም ቦታ ፈውስ አለ ሁሌ ጌታ ያደርጋል ክብር ለኢየሱስ ይሁን በሌላ ቋንቋ እነዚህ ሰዎች ባይጸልይ ኖሮ ግማሹ የሚሞት ነው እንደሰማነው ከሆነ ካንሰሮች አሉ HIV አለ እነዚህ ይሞታሉ በሌላ ቋንቋ ባይጸልይ ኖሮ እኛ ጤናኞችን እነዚህ ሲፈወሱ ደስ ይለናል በስጋ ዝምድና ባይኖርም ባናቃቸው እንኳን ተፈወሱ ጉባኤ ደስ አለ አዎ ሃሌሉያ ግን ሰይጣን ደስ አይለውም ደስ ይለው እንዴ ደስ አይለውም ሰይጣን ማን ሰው ቤቱ ሲበዘበዝ ብሎ ማይታ አይፈልግም ምችለው ሁሉ ይታገላል እነዚህ ሰዎች እንዳይፈወሱ ከፈለገ ሰይጣን በእኛ ላይ ውጊያ እንዳለ ይታወቃል አልፎ የመጣ ሰው ግን ይፈወሳል አሜን አሜን አትሉማ አሜን ሁሉ ጊዜ ይገረማለሁ ሌሎች ፓስተሮችን ሌሎች ነቢያቶችን ሰይጣን ብዙ እንዳያስቸግር እንደማያስቸግር ለአንድ አመት ምን አለበት ዝም ብል በእኛ ቸርች ዙሪያ ለአንድ አመት ባይናገር ግን እግዚአብሔር ከሰራ ሰይጣን ይዋሻል ለማዶ ነው ዘርጉጆቻቸው ጸጋ ይሰጠ ለዘር ማንዘር ለከተማ ለሀገር ለትውልድ በጌታ በኢየሱስ ታሪካቸው ተቀየረ ምርኳቸው ተመለሰ በጌታ በኢየሱስ ዛሬ ከዚህ በሽታ ተፈውሳችኋል ከዚህ በኋላ ቤታችሁ ይፈወስ ይሁን አካውንታችሁ ይፈወስ ትዳራችሁ ይፈወስ በኢየሱስም በጌታ በኢየሱስም